እያንዳንዱ ኢትዮጵያዊ ዜጋ በሀገሩ መንግስት በቀጥታና በተወካዮቹ አማካኝነት የመሳተፍ መብት አለው። በቀጥታ ስትል? አነስተኛ ህዝብ ቁጥር ባለበት አካባቢ፣ ለምሳሌ በቀበሌ ስብሰባ ህዝቡ በነፍስ ወከፍ ተገኝቶ ይመክራል። የህዝቡ ቁጥር በመብዛቱ ምክንያት ህዝቡ በግንባር ተገኝቶ ለመምከር በማይችልበት ጊዜስ? ከየአካባቢው የተውጣጡ የህዝብ ወኪሎች የሚሳተፉበት የወረዳ፣ የዞን ወዘተ ምክር ቤቶች ተቋቁመዋል። የተሳታፊዎቹ አመራረጥስ? ለዚህም መላ ተገኝቶለታል። ነፃና ሚዛናዊ የሆነ ምርጫ የሚካሄድባቸው ጣቢያዎች በየአካባቢው ተዘጋጅተዋል። ህዝቡ ወደ አቅራቢያው ምርጫ ጣቢያ በመሄድ በድምፅ መስጫ ወረቀቱ ላይ ካሉት እጩዎች መካከል በሚፈልገው የእጩ ምልክት ትይዩ ባለው አራት ማዕዘን ክፍት ቦታ ላይ የኤክስ ምልክት ወይንም የጣት አሻራውን በማስቀመጥ ይመርጣል። የኤክስ ምልክት ወይም የጣት አሻራ ማስቀመጥ ማለት ተቀመጥ በወንበሬ፣ ተናገር በከንፈሬ እንደማለት ነው። በዚህ አይነት አብላጫ ድምፅ ያገኘው ወገን በተወከለበት ምክር ቤት አንድ መቀመጫ ይኖረዋል። አይ ጊዜ አሰራራቸውስ? አሰራራቸው ዲሞክራሲያዊ ስርዓትን መሰረት አድርገው ነው። እያንዳንዱ የምክር ቤት አባል ያመነበትን ሀሳብ በማቅረብ ይከራከራል። አብዛኛው አባል የደገፈው ሀሳብ የምክር ቤቱ ውሳኔ ሆኖ በስራ ላይ ይውላል። ህዝቡ በተወካዮቹ አማካኝነት በሀገሩ መንግስት ተሳተፈ ይሏል። ይሄ ነው ወይ አለማወቅ። አሁን ምርጫው አልፎኛል ማለት ነው? አላለፈውትም። ህዳር 9 ቀን 1988 ዓመተ ምህረት ለወረዳና ለዞን ምክር ቤት አባልነት የደቡብ ልጆች በደቡብ ህዝቦች የሚመረጡበት እለት ነው። ልብ ይበሉ፣ ህዳር 9 ቀን 1988 ዓመተ ምህረት የደቡብ ብሔር ብሔረሰቦችና ህዝቦች ክልል የወረዳና የዞን ምክር ቤቶች አባላት ምርጫ የሚካሄድበት ቀን ነው። የእርስዎ አንዲት ድምጽ ወሳኝ ስለሆነች ድምጾን በመስጠት በውሳኔው ይሳተፉ። ወደ ምርጫ ጣቢያው ሲሄዱ የመራጭነት መታወቂያ ካርዶን መያዝ አይዘንጉም።